مردي وين عرفت بالانجليزي مندم بريك تلايس اب ستيولتون عند لاي بريك اب دونت ليف مي دونت ليف مي كانش غير بريك اب ما ركفلك دونت ليف مي دونت ليف مي كوتت دونت ليف مي دونت ليف በዚህ መልኩ ካልሆነ ከሰው ጋር ልግባ ባማልካ እሺ ባለ ፖፖ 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 አባት መርሰንታ አቡ ሽሮ ሽሮ በጣ የተን ተከተለ መጻ ኖሮ መጻ ኖሮ መጻ ኖሮ ማመለጸ በዚህ የዶሮና ያያ የመሰለ ድምጽ ከዚህ በኋላ መግባት አልፈልግም እሺ ሁለተኛ እንደዚህ ድምጽ ብታወጣ ግግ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 ግ
ሳጭኝ ከዛው በኋላ ማለት ስልኩን ዘጎበት ጆሮ ላይ ሰው መስልኮች ስን ሰው መስላችሁ በስድብ ያጥረገረኩት አኔ ራሱ ስንቱን ገላምጬ እንደጣልኩኝ እኔ ምገርማችሁ በጥፊ ስላት ማለት ፊቷ እንዴት እንደተቀየረ ቲማቲም ነው መሰለው እንዴ ቀን ዳርጋችሁ ታለ ይሄ ነጭ እኔ ራሱ ይገርማችኋል 11ኛ ሰርጌን ድንኳን ለመስፈር ዝግጅት ላይ አሁን መቼ ስልክ ጀብድ እንደሰራችሁ ታወራላችሁ እኔ እንኳን ባለፈው ሳምንት አራተኛ ሰው ይንስ ገል እንደዚህ አልተሰማኝ አቤ ከልበት ሰው ሲገል ምን እንደተሰማላችሁ ከኢቲቪ ክሪፕስ ነው ለጋበሽ እናመሰግናለን አመሰግናለን እሄ ግቢ ፕራንክ ነው የምሰራው መንገር ላይ ሆዴ እንዳመኝውና አባት ሽንት ቤት ወዴት ነው ምናምን ይያልኩ ፈሴን ፈሳለው ማለት ነው ሰላም ሽንት ቤት ይገኝ ዋሽንት አረምስ ነው አ ወይ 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 ወይ
ለግድባችን ለግድባችን መኪና ያለው መክላት ብስክሌት ያለው በጭርጭር እኔ ያለኝ ጉሮሮ ነው። ይሄን ያህል እነሱ መጠበቅ አለብን? ቢያንስ 20 ደቂቃ አልቆየም? አረ 30 ደቂቃ ብቻ ነው የቆየው። ስልክ ላይ የራስን ፎቶ ዋልፔፐር ምታረጉ? ያ ማለት እንዴ? እንዴት አድርገን ነው ቆየ ራስ ዋልፔፐር ምታረጉ ፒክቸር? እ? እዲ ለምንድን ነው ቆይ የሚርበተበተው? የሌለ ተንተባተበኩ። እጁ ደግሞ ለምንድን ነው የሚንቀጠቀጠው? የራስን ፎቶ ዋልፔፐር የሚያደርጉ ወንድ ይሄን ያህል ያስጠላዋል ማለት ነው? ያ ማለት ከራስ ጋር ፍቅር ይዞ እንዴ? አንተማ ሳቅ ምን አለብህ? ይሄን ቲክቶክ እየጨፈጨፈ ኖርማል ወንድ እንደዚህ ነው የሚያደርገው አይደዋ? ዝም ያለቀላ አይደል እንዴ? አቤላ ስለ ምን ደም ታወርት? እረ በስማም ይሄም የራሱን ያረጋግጥሽ። እረ ይሻላል የራስን ፎቶ ዋልፔፐር ከመታደርክ። እኔ ያላብራችሁ ከቆየሁ ለይደን የሚሳት እየረፈደብኝ። እረ በስማም ይሄም የራሱን ያረጋው እንዴ? አንተም ምን አገባችሁ? ለው ደብሮኝ ይኸው ደብሮኝ አለው ቤቱ ዝግ ያለው አለው ደብሮኝ ይኸው ደብሮኝ አለው ማለት አለው ደብሮኝ ይኸው ደብሮኝ አለው። አሁን እኔ ጥሩናት ወገኔ ምነው ልጄ ምነው እኔ እናትሽ ያለውስ ሊደብርሽ? ኧረ አልደብረኝም። ቲክቶክ ቻሌንጅ እኮ ነው። ቲክቶክ ላይ ያለ ሰዎችስ ምን ይሉኛል? ምንም አይሹ። ቆይ እሞ ቆይ ቆይ አንቺ እስከሚደብርሽ እኔ እናት ስራ አልታይ ትንሽ ልቅም አርጋስቲ ትንሽ ልቀበ ይችንም እጠቢያ ከሚደብርሽ የዛሬው ጨዋታ እንግዲህ የሚሆነው ለ5000 ብር ነው። Day Valande hard day Valande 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 day sitelenso ulum so sinessa desilenemsu sikabalu tullu desitelenso arazaga balne